السلام عليكم ورحمة الله وبركاته. دنا يتكبراتشو يا 5G يوتيوب شانل بيتسابوش. سلام دمنا الله شوالن زاري يروتو چرچار واغا جلاتشو قربيالو روتو يا ورتيكالي هون روتو يا فايبر غلاسي هون يسون مرجا جلاتشو متشالو سنت يتشوت انا ميلون 500 لتر جمرو 1000 لتر 1500 لتر 2000 لتر 3000 لتر 4000 5000 7000 10000 15000 20000 እስከ 25000 ሊትር ያለውን ዋጋ እንመለከታለን። ከዝቅተኛ እስከ ከፍተኛ እንመለከታለን። እስከ መጨረሻ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ Subscribe አድርጉ። ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡ። ሌላው ለቤት ተፈላጊ እና አንተን ሮቶ የት ነው የሚለው መጨረሻ ላይ ነግራችኋለሁ። ለቤት ለመኖሪያ ቤት ተፈላጊ የት ነው የሚለው እንመለከታለን። እየተገጠመ ያለውን ማለት ነው። ሮቶ ሁለት አይነት ያለው ቨርቲካልና ሆሪዞንታል የሚባል አለ። የቆምና አግድም የሚባል ማለት ነው። ቀጥ ብሎ የሚቀመጠው አለ እንዲሁም ደግሞ የሚተኛው አለ። እሺ 500 ሊትር እየተሸጠ የሚገኘው አሁን ላይ ከ8500 እስከ 9500 ነው ከፍተኛ እየተሸጠ የሚገኘው 500 ሊትር ማለት ነው። ሌላ 1000 ሊትር ነው። 1000 ሊትር ከ12000 ብር እስከ 13500 ብር እየተሸጠ ይገኛል። ሌላው 1500 ሊትር ሮቶ ከ15000 ብር እስከ 16500 ብር ድረስ እየተሸጠ ይገኛል። ሌላው 2000 ሊትር ነው። 2000 ሊትር ከ17500 ዝቅተኛ ከፍተኛ እስከ 19600 700 ብር ድረስ እየተሸጠ ይገኛል። ሌላው 3000 ሊትር ነው። 3000 ሊትር ዝቅተኛ 22000 ብር ነው። ከፍተኛ እስከ 24000 ብር ድረስ እየተሸጠ ይገኛል። 4000 ሊትር ዝቅተኛ 33500 ብር እየተሸጠ ነው። ከፍተኛ 38500 ድረስ እየተሸጠ ይገኛል። 5000 ሊትር ዝቅተኛ 3800 ብር እየተሸጠ ነው። ከፍተኛ ነው 500 ሊትር 38500 ዝቅተኛ ከፍተኛ እስከ 40000 ብር ድረስ እስከ 42000 ብር ድረስ እየተሸጠ ይገኛል። ያው ትራንስፖርት ጭኖ ስለሆነ የሚመጣው እንደየአካባቢውና እንደየቦታው ይለያያል ትራንስፖርት ጭነቱ ዋጋ ማለት ነው። ሌላው 7000 ሊትር ነው። 7000 ሊትር 5000 7000 ሊትር 55000 ነው። ከፍተኛ እስከ 59600 ብር ድረስ እየተሸጠ ይገኛል። ሌላው 10000 ሊትር ነው። እስከ 75000 እስከ 85000 ብር ድረስ እየተሸጠ ይገኛል። 15000 ሊትር ነው። ሌላው 15000 ሊትር ሮቶ 135000 ብር እስከ 140000 ብር ድረስ ከዛ በላይ እየተሸጠ ይገኛል። ሌላው 20000 ሊትር ሮቶ ነው። 20000 ሊትር ሮቶ ከ150000 ብር እስከ 160000 ብር ድረስ እየተሸጠ ይገኛል። ሌላው 25000 ሊትር ሮቶ ነው። ከ160000 ብር እስከ 180000 ብር ድረስ ያው ትራንስፖርት እየራቀ ያለ በሄደ ቁጥር እየጨመረ ይሄዳል። እስከ 180000 ብር ድረስ እየተሸጠ ይገኛል። የሮቶ ዋጋ ይሄን ይመስላል። እንግዲህ ተፈላጊው ሮቶ ለመኖሪያ ቤት 1000 ሊትር ወይም 2000 ሊትር በቂ ነው። የነሱም ዋጋ እንደነገርኳችሁ ዝቅተኛ እስከ 12000 ብር 12500 ብር ነው። ከፍተኛ እስከ 13500 ብር ነው እየተሸጠ የሚገኘው 1000 ማለት ነው። 2000 ሊትር ደግሞ 18000 ዝቅተኛ ከፍተኛ እስከ 19000 500 ብር ነው ሮቶ እየተሸጠ የሚገኘው። ሁለቱ ናቸው ተፈላጊዎቹ። እናንተ እንደ ፍላጎታችሁ ማስቀጠም ትችላላችሁ ማለት ነው። ለመኖሪያ ቤት ሁለቱ በቂ ናቸው። ለዛሬ ይዤላችሁ የመጣሁት የሮቶ ዋጋ ይሄን ይመስላል። ባለ 500 1000 1500 2000 3000 4000 5000 7000 10000 1500 15000 20000 25000 ይሄን ይመስላል የሮቶ ዋጋ። እንድታመቻችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ቻው። በተለይ ደግሞ እነዚህ ሮቶ ስታስገጥሙ ስትገዙ መኖሪያ ቤት ከሆነ ቨርቲካል ቢሆን አሪፍ ነው። ከላይ ቀጥ ከላይ ከፍ አድርጋችሁ ከሆነ መታስሩት ንፋስ እንዳይጥለው በስነ ስርዓት አግድሙ መሆን አለበት። አግድሙ በደንብ አድርጎ መሬት ይይዛል፣ ረግጦ ይይዛል፣ ለማሰርም ይመቻል። ቨርቲካል የሚሆነው ለመሬት ለማስቀመጥና የግንባታ ስራ ለማስራት
مريت هرقو لمسرات فرتكالي يمتشال.